ለሌላ መስዋዕትነት እንደገና ነጋሪት መጉስ ሰምለ ጦርነት መነሳሳት ማለት በቃ ሊባል ይገባል። አሁን ይሄ ይሄ ለሶስተኛ ዙር ዘገጀ ዙር ወረራ ዘጋጃለ ሲል ያን ሐሳብ ያደ እነሱ ለህዝብ ምንም ደንታ እንደሌላቸው የሚያሰግ ጉዳይ ነው። በረጅም አመት የሰሩት ጥፋትና ኃጢአት በደል በሰው ዘር ላይ መፈጸም መድረግ የማይገባው ነው ሁነት በሙሉ የሆነው ተደብቆ እንዲያልፈው ይፈልጉት። ለህዝብ መንግስት አስፈላጊ ነገር ያደረገ እንደገና ለሶስተኛ ዙር ተዘጋጀች ሶስተኛ ዙር ወረራ አደርጋለ ማለት ነው እርባና ቢስ ነው። እኛ ራሳችን እስካው ዋጋ ምን ከፍለው ኢትዮጵያ እስካውን የምትተላለቀው እስካውን ወንድሙን የሚገለው እነሱ ሰሩት ስራ ነው። በትግራይ ህዝብ ወጣት ከመቀለድ ይልቅ የሚያመጡት አንዳች ፋይዳ አይደለም፣ አንዳች ለውጥ የለም። የነሱን ስራ ፍንትው አድርጎ ለህብረተሰብም ለዓለምም ማሳየት ነው ያለብን።